የእግዚአብሔር ሰላም ለእናንተ የሆኑ ወገኖች እንዴት ናችሁ? ሰላም ናችሁ? ጌታ ይመስገን። ዛሬ የምናየው የእግዚአብሔር ቃል የኢየሱስ ክርስቶስ ልማድና የአንዳንድ ሰዎች ልማድ የሚል ነው። በጣም ግራ የሚያጋባ ነገር ነው። ኢየሱስ ክርስቶስ ልማዱ ከነበረ አንድ በዚች ዓለም እያለ በምድር በሚኖርበት 3 ዓመት ተኩል በማርቆስ 1:21 ካያችሁትና በማቴዎስ 12 በተለይ በጠቅላላው ወንጌል ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ካያችሁ በተደጋጋሚ የምታገኙት ነገር ኢየሱስ ደግሞ በአይሁድ ቤት መቅደስ ወጣ፣ ኢየሱስ ደግሞ በአይሁድ ቤት መቅደስ ገባ፣ ኢየሱስ ደግሞ በአይሁድ ቤት መቅደስ ተገኘ። ከየት ጀምራችሁ? ከ12 ዓመቱ ጀምሮ እስከ 33 ዓመቱ። ይህ ማለት እንግዲህ አስቡት፣ ለ25 ዓመት ያህል በቤተ ክርስቲያን ተመላለሰ ኢየሱስ ክርስቶስ። 12 ዓመቱ ጀምሮ አባቱን እናቱን ትቶ እዛ ከተገኘ ጀምሮ 25 ዓመት ያህል ኢየሱስ ክርስቶስ በቤተ ክርስቲያን። እዚህ ላይ በጣም ማሰብ ያለብን የኢየሱስ ክርስቶስ ነገር ነው ብላችሁ ነው። ናምበር 1 እሱ የሚገኝበት ቤተ መቅደስ አልዳኑም። ናምበር 2 በጣም ይጻረሩታል። ናምበር 3 የገንዘብ ፍቅር ነበረባቸው። ናምበር 4 ህዝቡን በጣም ያሳቱ ሰዎች ነበሩ። በዚች ቤተ ክርስቲያን መገኘት ማለት ለእኛ ሲኦል ነው። ይገኝ ነበር፣ ያስተካክል ነበር፣ ያስተምር ነበር እስከሚገፉት እስከሚያወጡት ድረስ። እዛ ቦታ ላይ ተገኝቶ አጋንንት ያወጣል። እዛ ቦታ ላይ ተገኝቶ ጥያቄ ካለው ይጠይቃል። እዛ ቦታ ላይ ተገኝቶ በሽተኛ ይፈውሳል። እዛ ቦታ ላይ ያለ አጋንንት ዋቲኮል ግራ የሚያጋቡ ቤተ መቅደስ አካባቢ የሚገኙ እንትን ያባርራል። የአባቴ ቤት ነው ብሎ እዛ የሚገኙ ሰዎች ግን ሮንግ ሰዎች ነበሩ። ይሄ ያዙልኝ። ሐዋርያት ካያችሁት ኢየሱስን ያደረገው ነገር ያዙትና ሐዋርያ ሥራ 3ኛ ምዕራፍ ከ1-6 ያ አንካሳ ወደ ቤተ መቅደስ እያገቡት ነው ያገኙት። ሐዋርያ ሥራ 2ኛ ምዕራፍ እዩት። እስከ ሐዋርያ ሥራ 13ኛ ምዕራፍ ከቁጥር 5 እዩት። ሐዋርያት ደግሞ ኢየሱስን ያደረገው በሙሉ በቤተ መቅደስ ይገኙ ነበር፣ በተመሳሳይ ቤተ መቅደስ። ቬሪ ሲሪየስ። እኛስ? 3ኛ ፓርት እኛስ? እኛ ደግሞ መጽሐፍ ቅዱስ ወደ ቤተ ክርስቲያን መሄድ እንዳለብን አጥብቆ ዕብራውያን 10 ከ24 25 ይናገራል። አሁን 3 ነገር ያዝልኝ። ኢየሱስ ልማዱ ነበር፣ ሐዋርያት ልማዳቸው ነበር፣ እኛ ልማዳቸው እንደሆነ ተናግረዋል። አንዳንድ የሚባሉ ግን አሉ መጽሐፍ ቅዱስ ላይ ዕብራውያን 10ኛው ምዕራፍ ከ24 ከ25 ሐዋርያ ጳውሎስ አበክሮ የተናገረው አንዳንድ ሰዎች እንደሚያርጉት ልማዳችሁት፣ አንዳንድ ሰዎች ልምድ አድርገው እንደቆጠሩት። አሁን ይሄ ልምዱ ምን አለው? የኢየሱስ ልምድ አልነበረም፣ የደቀ መዛሙርት ልምድ አልነበረም፣ የአማኞች ልምድ መሆን የሌለበት። ምን ነው ልማዳቸው ካሉት፣ አንዳንድ ሰዎች ልማዳቸው አድርገው ወደ ቤተ ክርስቲያን መምጣት እንዳቋረጡት። ኦ ማይ ጋድ! ኢየሱስ 25 ዓመት ያላደረገበት፣ ደቀ መዛሙርት ያላደረጉበት፣ እኛ ማድረግ የሌለብን እነሱ የለመዱት ልምድ አለ። እነዚህ ሰዎች ቤተ ክርስቲያን የሚገኙ ሰዎች ናቸው። ቀረበልና ነገርኳችሁ፣ ኢየሱስ በየትኛው ቤተ ክርስቲያን ሄድ ነበር? ምን ነው ያልመጣ? ፓስቶር አሳዘነኝ፣ በጣም በቆጣ ተናገረኝ፣ ችግር አለበት ከእህታችን ጋር ተጋጭቼ፣ ቸርቹ አስራት አስራት ይላል። ለምሳሌ ባለቤቱ ለምን ነው የፓስቶር ሰላም አትለኝ? ለምና ነው እንደዚህ ብሎ የሚሰብከው? ኮንፈርት አልሆንኩም በሚል ሰበብ ብዙ ሰው ልማድ አድርጎታል። ቸርች ቀጣይ የምታደርገው ነገር ነው ልማድ ባል ከቸርች አቋርጠዋል። ምክንያቱ ብዙ ነው። እኔ ምግምላችሁ ግን እኛ ሂዱ የተባልነው ቸርች ደቀ መዛሙርት ይሄድበት የነበረ ኢየሱስ ይሄድበት ነበር፣ ግን ተወውና ፓስተሩም ትለው ያልዳኑ አጋንት የነበረባቸው ቃሉ የሚያጣምሙት ለክርስቶስ የሚጠሉት እግዚአብሔር ሀሳብ የለባቸው ምን ትላለ? ኖ ሪዝን። አንደኛ ቆሮንቶስ 14:26 በቤተ ክርስቲያን ስንመጣ አንዳንዶቻችን መዝሙር፣ አንዳንዶቻችን ልሳን፣ አንዳንዶቻችን እውቀት ሁሉ ለማነጽ ይሁን ይላል። ሙዝር ሞታ 33 ከ1-3 ወንድሞች ሲያብሩ ወንድሞች በአንድ ሲመጡ ስንት ደስ ይላል ነው የሚለው። በረከትና ህይወት ታዘዋል ነው የሚለው። አስተውል። ሰይጣን ሔዋንን ሊመታት የሰው ዝር በሙሉ ዘርዝሮ ሊመታው ሲል ሔዋን ነው የመታት። የተጠቀመበት መንገድ ለያት፣ ከአዳም ለያት። በጣም አስቡ፣ ይሄ ነገር አስቡ። ዋቲኮል ተኩላ የምንለው እንስሳ እበጎች ከተሰበሰቡ ይፈራቸዋል። እዚ አንድ በአንድ ለመነጠል ያህል የሆነ ምልክት ያሳይና አንድ በግ ዘላ ከወጣች ሰው ነው የሚሄደው። እየተለየ ያለ ወንድም ወደ ቸርች ወንድም እህት ምክንያት ሊኖረው ይችላል። ጠላት እየለየህ ነው፣ ጉድ ሊያሰኝ ይችላል፣ ነገር ጉድ ሊያደርግ ይችላል። እንደምንም ተሸጋሽገ ከህብረት ጋር ግባ። ታዲያ እነዚህ ያደርጋሉ። የአንተ ጉድለት ምናልባት ይበስ እንዳይሆን፣ የአንተ ችግር ምናልባት እግዚአብሔር የሚያውቀው ብዙ እንዳይሆን፣ ተሰብሰብ እዛ
ግባዛ አማርኛ ይገባቸዋል። ጌታ ይባርካቸው። እንደዚህ ወለ አባት አመሰግናለሁ በቤት ታኖረኝ ዘንድ ጸለይኩ በጌታ በኢየሱስ። ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።